ብረ ብሔራዊ አንድነትን በማጠናከር በሉዓላዊነቷና ነፃነቷ የተከበረች ኢትዮጵያ ለተተኪው ትውልድ ለማሻገር ከአድዋ ድል መተባበርን መማር እንደሚገባ በምዕራብ ጎንደር ዞን የሚገኙ የሃይማኖት አባቶችና አባት አርበኞች ተናገሩ ትውልዱ የዜጎችን አንድነትና አብሮነት በሚያስተሳስሩ ጉዳዮች ላይ ሀገራዊ መግባባት መፍጠር አለበትም ብለዋል ቴዎድሮስ ደሴ አድዋ ኢትዮጵያውን ከዳር እስከ ዳር ተነስተው ዘመናዊ የጦር መሳሪያ የታጠቀውን ፋሺስቱ የጣሊያን ወራሪ ኃይል በመዋጋት ድል ያደረጉበት በዓል ነው ይህም በአፍሪካ የጦርነት ታሪክ ውስጥ ታላቅና ደማቅ ታሪካዊ ክስተት ነው ይላሉ ከአማራ ሚዲያ ኮርፖሬሽን ጋር ቆይታ ያደረጉ በምዕራብ ጎንደር ዞን የሚገኙ የሃይማኖት አባቶችና አባት አረበኞች አቶ ሲሳይ መር ለኢትዮጵያ ቀርቶ ለጥቁሮች ምሳሌ የሆኑ ጥቁር እንደ ሰው የማይቆጠርበት የነበረ ጥቁር ሰው እንዲሆን ጥቁር ሰው መሆኑ ያስመሰከሩበት ነጭ ደግሞ ሰው ሁኖ የሚቸነፍና የሚዋረድ መሆኑ ለአለም ያስመሰከሩበት ቄስ ማይቶት ማንደፍሮ ባላለወይ ከምዕራብ ጎንደር በአባቶች አንድነት በአባቶች ጽናት እንደ ህብረት ጸንተው እንደ ሀውልት ካስማ ሁነው አገራችን አጽንተው እስካሁን ድረስ አስረክበውና ለኝ ሰሜ ታደሰ መኮነን አዲስ ይባላለሁ ዘላለማዊ የሚኖር ታላቅ ዲላችን ነው ዘላለማዊ ይሁዲ ያለው ሰው አይመለከተውም የሚባል አይደለም ይሄዲ ተስፋ ያካሳብርልህ ነው ኢትዮጵያ ማንነቷን ታታስነካ ክብሯን ታታስነካ ጠረፏን ጠብቃ የኖረች አገር ስለሆነች የአፍሪካ ታላቁ አገር የጥቁር አፍሪካኖች ታላቅ የአፍሪካ ጫፍ ኢትዮጵያዊ ና ኢትዮጵያ የትላንት አባቶቻችን ህብረ አንድነትን ተላብሰው በፈጸሙት ጀብዱና በከፈሉት መስዋዕትነት የጥቁር ህዝቦች ነጻነትና ይበገሬነት ተምሳሌ ተውን እንጂ አዲሱ ትውልድ ግን ይህን ታላቅ አህጉራዊ ጽናትና ታሪካዊ ድል የረሳ ይመስላል ወጣቱ የአባቱን ታሪክ እንዳያውቅ ተደርጓል በማንነት ታሪኩ እንዲረሳ የአባቶችን ታሪክ እንዳያወሳ ታሪኩ ጠፍቷል አንድነታችን ላልቷል ስንመለከተው እውነት ለመናገር አባቶችን የአባቶችን ታሪክ የአባቶችን ስርዓት ረስተናል ኢትዮጵያ እንዴት እንደቆየች ኢትዮጵያን አባቶቻችን እንዴት እንዳቆዩት መስዋዕትነት ከፍለው እንዴት ለእኛ እንዳስረከቡ የዘነጉ ትውልዶች አሉ ብሄሮቻችን እኮ ጌጣችን ናቸው እንጂ መለያያችን አልነበረም አባቶቻችን የኢትዮጵያን ሏላዊነት ብሔራዊ ክብርና ጥቅም ሳያስደፍሩ ለትውልድ ማስረከብ የቻሉት በኅብረ አንድነት በመቆማቸው ነው በመሆኑም ወጣቱ ትውልድ በአንድነት በመቆም ሏላዊነቷና ነጻነቷ የተከበረ አንዲት ኢትዮጵያን በመገንባት ለተተኪው ትውልድ ማሻገርና የታሪክ ባለቤት ሊሆን ይገባል በአንድነታችን በኢትዮጵያዊነታችን በዜግነታችን እምነት ተማመን ከሆነ አደለም የአፍሪካ ህብረት የዓለም ህዝብኛን ያቅፈናል ካድዋ መማር የሚገባል በአንድነት በአብሮነት በመተሳሰብ በመግባባት አገራቸውን እንደጠበቁ ሁሉ እኛ ደግሞ ተስ ታሪክ ላይ ተመረን ተጎጠኝነት ተዘረኝነት ከብሔርተኝነት ከዚህ ርካሽ ባህልነት ወተን አንድ ሆነን አገራችን ለትውልድ ትውልድ በጥሩ ሁኔታ እናስተላልፋለን ማለት ነው ለአፍሪካ ለመላው ዓለም ቀንድ የሆነችው በአባቶቻችን ብርታት ነው ዛሬም እኛ ሁላችንም ትውልዱ ወጣቱ አንድ ሆኖ አገራችን ኢትዮጵያን እንዳሳለፉት እንደሰጡን አባቶቻችን ኢትዮጵያን ማስቀጠል አለብን አለምን ያስፈሩ ጥቁሮችን ያኮሩ አባቶቻችን አንድ ስለሆኑ ነውና እኛ ደግሞ አንዱ ሆነን በልማታችን ሁለተኛ የአድዋ ድል ይሆናል ለአሁኑ ትውልድ ማለት ነው የምዕራብ ጎንደር ዞን ባልና ቱሪዝም መምሪያ ተወካላፊ አቶ አለሙ ጌታቸው ነዛነቶ የተረጋገጠ የታፈረች የተፈራች ና የበለጸገች ኢትዮጵያን ለትውልድ በክብር ማሻገር የዚህ ትውልድ ታሪካዊ አድራ ነው ይላሉ ሰላምና ድነቶ የተጠበቀ ለዜጎቿ ምቹ የሆነ የበለጸገች ሀገር መገንባትና ለቀጣይ ትውልድ የማስረከብ ታሪካዊ ኃላፊነት ያለበት ትውልድ ነው ጽናትና አንድነትን ከአባቶቹ በመውረስ የምንጊዜም ጠላት የሆነውን ድህነትና ኋላ ቅርነት ላይ ሊዘምትና ድል ያደርግ ይገባል አዲሱ ትውልድ ከነጠላ ትርክት ይልቅ የዜጎችን አንድነትና አብሮነት በሚያስተሳስሩ ትርክቶች አገራዊ መግባባት መፍጠር እንዳለበትም ተጠቁመዋል